ለመሐመድ መሆኑ ማስረጃ አቅርበ ይሄው አንደኛው ምስክር አንተ ነህ አልኩ እኮ ይሄው ይሄ ነገር እኔ ለመሐመድ ነው አይደለም ወንድማችን አንዴ ቃል ቆይ አንዴ ለመጨቃጨቅ ለመሰዳደብ ነው የገባው ወይስ ማስረጃ ሊያቀርብ በስርዓት ሊወያይ ነው የገባው ብዙዎቻችሁ እያያችሁት ነው አሱራን እንደገና ደግሞ ተናዷል በስርዓቱ መታወራ ከሆነ ሰርጉ ገብ በስርዓት ገብተ ለመሐመድ ነው ካልክ ለመሐመድ ለኢየሱስ ነው አልክ መልሶ ለመሐመድ ነው አልክ ለሁለቱ ሰጣል ያን በማስረጃ ሲጠይቅ ቃሌ በስርዓቱ አቅርብ ይሄው ለማስረጃ ይብለ እናንተ ምናምን ውስጥ ከገባ ግን አሶርዳለሁ ቤቱን ስርዓት ማስያዝ ስላለብኝ ማለት ስለዚህ ስርዓት ማላቆን እንደነ ማወቅ ያለባቸው ሙስሊም ወገኖች የሆነ አንድ ጥቅስ ከሆነ መጽሐፍ ቅዱስ ክፍል ስታወጡ ያንን መጽሐፍ ቅዱስ ሰላመጣችሁበት ዑነት سنጠይቃችሁ ሙሉ አላፊነት መውሰድ አለባችሁ አሁን ባሪያ የሚል ጥቅስ አምጥተ በቃ ይሄ ለኢየሱስ ነው ስትለን እሺ ለኢየሱስ መሆኑን በምን አወቅ ስንል ወይ ኮመንተሪዎችን ወይ የተፈጸሙትን ቢቶችን አዲስ ኪዳን ላይ ነጥ ይሄን ጥቅስ ጳውሎስ ጠቅሶታል ስለዚህ ለኢየሱስ ብሎ ነው ተጠቀሰው በደግ አስረድተን ስታበቃ ኢየሱስ ባሪያ ነው አይደለም ካልክ ቀጥሎ ያንን ሐሳብ ያንን መልስ እንሰጣለን እንጂ ዝም ብላችሁ መጅረጥ ላረጋችሁ ጥቅስ ሁሉ መልስ ሊሰጣችሁ አይችልም ጥቅሱን መጀመሪያ እርግጠኛ መሆናችሁን ማረጋገጥ አለብ ለዛ ነው ተባረኩ እንዚ ላይ ምላሽ ብቻ እንስጥበትና ትንቢተ ኢሳይያስ ምዕራፍ 42 ላይ ያለው ማለት ነው ይቻላል አጆ ጥያቄ ስላነሳ ይሄ ሁሉ ሰው ቁጭ ብሎ አንቺ እንደገባሽ መታወሪው ምንድነው ቀጥል ቃሊ እንድን ሲሰጣቸው አውሩ እንጂ መልካም እሺ ኢሳይያስ 42 ነው የተከሰው ኢሳይያስ 42 ደግሞ ደሴተ ነሰደ ሰተሰኛችበት ባሪያ ይብሉ እንትን ያደርጋል ያነሳል ስለዚህ ይሄ ኢየሱስ ባሪያ ነው ማለት ነው ደሚል ሐሳብ ነው የተገበው ሶ ይሄንኑ ማቴዎስ 12 ላይ እናገኛለን ማቴዎስ 12 18 ላይ ማለት ነፍሴ ደሴተሰኛችበት ብላቴና ይብሉ መጽሐፍ ቅዱስ አስቀምጦታል አዲሱ የአዲስ ኪዳን ማለት ነው የብሉይ ኪዳኑ ባሪያ ይላል ሶ ኢየሱስ ክርስቶስ ባሪያ ነው ወይስ ምንድነው የሚለውን ጥያቄ ለማድረግ ይሄንን ኢሳይያስ 42 ቱን ጥቅስ የአዲስ ኪዳን ጻፊያን እንዴት አድርገው ተረጉሙት ኦኬ ሶ ይሄ ትንቢት ለኢየሱስ ሲል በመንገድ ዋለ የሚለውን ነገር ማየት አስፈልጊ አዲሱ መደበኛ ትርጉም ላይ ኦር ለተውና ኢቭን 54ቱ ትርጉም ብላቴና ብሎ ያስቀምጣዋል በመጀመሪያ ባሪያ የሚለውን ሐሳብ ለማየት ኦር ይሄ ያገልጋይ ሴንስ ነው ያዙ ነገሮችን ለማድረግ ለማየት መጀመሪያ አዲስ ኪዳን እንዴት እንደተረጎመው የግሪኩን ቴክስት ማየት ያስፈልጋል ይሄን ጥቅስ ማለት ነው ሶ ባርነት በግሪኩ ቴክስት ላይ በተለያየ መንገድ ተቀምጧል ለምሳሌ ፓይስ የሚል ቃል አለ ቦን ሰርቫንትን የማያሳይ ማለት ነው ኦኬ ለባለቤቱ እንደ ልጅ የሚታይ አገልጋይ ማለት ነው ከዛ በኋላ ደግሞ ዱሎስ የሚል ቃል አለ እሱ ደግሞ ቦን ሰርቫንት ማለት ነው በውድም በግድም እንትን የሚያገለግል ባሪያ ማለት ነው ሌሎችም አሉ ልክ እንደዚህ ሌሎችም አሉ ዲያኮኖስን ጨምሮ ማለት እዚህ ቦታ ላይ የተጠቀመው ቃል ፓይስ የሚለውን ቃል ነው ማቴዎስ ሲጠቅሰው ራሱ የጠቀሰው ማለት ነው ምክንያቱም ቴክስቱ በምን መንገድ ሲውል እንደነበረ ያቃሉ የአዲስ ኪዳን ጻፊያን አብዛኛውን እንትን ያደረጉት የብሉይ ኪዳኑን የግሪክ ትርጉም ነው ያጣቀሱት አንደኛ ሁለተኛ ደግሞ ማቴዎስ ይሄ ትንቢት ለኢየሱስ ሲውል በምን አይነት መንገድ እንደሚውል በደንብ እንትን ያደርጋል ይረዳል አሁን ከመያወራው ልጅ በላይ ማለት ነው ሶ ፓይስ የሚለውን ቃል ነው ይሄ ደግሞ የባለቤቱን ወር ደግሞ የዛን ቦታ ባለቤት የቤቱን ባለቤት መሳሪያ ጭምር እስከ መያዝ ድረስ የሚታመል አገልጋዩ ወይ ደግሞ እንደ ልጅ የሚታይ አገልጋዩ ማለት ነው ሶ ኢየሱስ ክርስቶስ ደግሞ ምን አለ ያባቴን ፈቃድ ላደርግ እንጂ ራሴን ፈቃድ ልፈጽም አልመጣሁም በማለት ተናገረ እኛ ይሄንን ምን ብለን እንጠራዋለን ፈንክሽናል ሰብኦርዲኔሽን ብለን እንጠራዋለን ፊልጵስዩስ 2:6 ላይ እንዳለው ማለት እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ነገር ግን ራሱን ባዶ አድርጎ በሰው ምሳሌ ተገኝቶ
ታርጊ ሰው መሃል አይገባም። አንዴ ጫርስማ ሁለት ወይ ሶስት ደቂቃ አይደለም እኔ ራሱ ላይ ነው ሁለት ወይ ሶስት ደቂቃ አሁን ይገባሽ ሚውት አድርጊማ እኔ ነኝ የሳብኩሽ ሚውት አድርጊ በስነ ስርዓት ስሚና ከዛ ተወራ ነው ቆይ አንዴ ወገኖች እኔ እኮ እሱ ላይ እንዳስረዳኝ ነው ራሱ እንትን የጥያቄ እሱ ላይ ስለሆነ እኮ አስረዳሻለሁ አንዴ ሚውት አድርጊና ስሚ እህቴ አንዴ ተረጋጊ እንትን አንሰጥማለን ትጠይቂያለሽ እህቴ አንዴ ተረጋግጂ እኮ አንዴ እኔ ሙስሊም ነኝ ስለዚህ እኮ ሙስሊም ስለሆንሽ እሱ የጀመረው ይጨርሳማ ስርዓት እኮ ያስፈልገዋል አንድ ጊዜ ይጨርስ የጀመረው ከዛ ታወራለሽ እንሰጥሻለን እንዴ ረጅም ሰዓት እንደዛ ከሆነ እኔ ቸርች አይደለም ያላችሁ ጥያቄ ከመልሰው በቃ በኋላ ነኝ በቃ በኋላ ነኝ እሺ ሲጨርስ ነው ለምን አንወያይም ከኔ ጋር ካል እዛ ላይ ቁመ ለመከሰደኝ እንዴ ወይ ረጋቤ ወይ በኋላ ነኝ ቅድም ልጅ የጠየቀውን ጥያቄ ነው እየመለሰ ያለው ስለዚህ እሱ ይጨርስና ከዛ አንቺ ደግሞ ጠይቂያለሽ እኮ ይላደም ያንድ ጊዜ እኔ በነገራችን ላይ ነው ይደረ ኦኬ እሺ እኔ ነኝ አወረድኳት በኋላ ተምጣብቀ ስለዚህ ፖይንቱ ምንድነው ኢየሱስ ክርስቶስ ራሱን ባዶ ሲያደርግ ወይ ደግሞ ራሱን ዝቅ ሲያደርግ ለአባቱ ፈቃድ ራሱን አስገዝቷል ስለዚህ ይሄ የማቴዎስ ወንጌሉ ሐሳብ ራሱ ይተከሰው በዛ መንገድ ነው ኢየሱስን አሁን ልጅ እንደሚጠቅሰው ባሪያ ዱሎስ ብሎ መጽሐፍ ቅዱስ በጭራሽ አይጠቅሰውም በጭራሽ አያስቀምጥም ፓይስ የሚለውን ቃል ሲያስቀምጠው በምን ሴስ አስቀምጠው ሲባል ኢየሱስ ክርስቶስ በስጋ መጥቶ ራሱን ዝቅ አድርጎ ለአባቱ ፈቃድ ተገዝቷል ይሄንን እኛ እናምናለን ይሄን ደግሞ ፈንክሽናል ሰብኦርዲኔሽን እንለዋለን ወይ ደግሞ የግብር መተናነስ ራሱን በግብር አሳንሷል በአባቱ መልክ የሚኖር ሆኖ ሳለ በአባቱ ባህሪ የሚኖር ሆኖ ሳለ አምላክ ሆኖ ሳለ ከአባቱ ጋር እኩል ሆኖ ሳለ ራሱን ባዶ አድርጎ መጥቶ የአባቱን ፈቃድ ፈጽሞ ተመልሷል ሶ ይሄ በዛ ደረጃ የሚታይ ነው ማቴዎስ እየተናገረ ያለው እንትን ይሄን ጥቅስ ጠቅሶ እየተናገረ ያለው በዛ መንገድ ነው ግራማቲካሊ ራሱ ባሪያ የሚለውን ሐሳብ የሚይዝ ቃል አይደለም ማለት ነው የግሪኩ ቴክስት ራሱ ኦኬ ማቴዎስ 12 ላይ መጥቶት ኢሳይያስ 42 ሲተረጎም ግን ልጁ ሲጀመር ማቴዎስ 12ንም አያቆም ዝም ብሎ ኢሳይያስ 42ን ብቻ ነው ይዞ የመጣውና ኤኒዌይ በዛ መንገድ የሚፈታ ጥቅስ ነው እንትን ያደረገው ሶ አሁን ካለሽ ግቢና እናውራበት ሌሎቻችሁም ሪፍሌክት ማድረግ ትችላላችሁ መግባት ይችላልሽ ግን ስትገቡ ባካችሁ ጆ እንትን አፍ ብቻ ይዛችሁ አትግቡ ተደማመጡ ሐሳብና ሐሳብ ነው የሚሟገተው እኛ አይደለም እንጣለው ሐሳባችን ቢጣላም ችግር የለው ግን በጣም መደማመጥ ያስፈልጋል ተፈሻልሽ ጫጫታ አለ አይደለም ውጪ ከዛ አካባቢ አቦታ ቀይሩ እስነኝ ና አለሽ እቴ እስ አለሽ ወይስ ሌላ ሰው እናስገብ? እስ መግባቷን አላወቀች መጣሽ? እሰባብንስ? አሁን መጥተሻል አሁን። ኦኬ ቃል ኢሳይያስ 42 አንድ ላይ እንሆ ገድፍ ያስኩት ባሪያ ብለ ምናገረው ማን ነው? ተናጋሪው ኢሳይያስ ማስረጃ ኢሳይያስ ለሞን ትንቢት ኢሳይያስ ነው። ጥያቄሽ ምንድነው? ዋናው ጥያቄሽ ከሂጅ ዋናው ጥያቄ እንሆ ገድፍ ያስኩት ባሪያ የሚለው ኢሳይያስ ወይስ እግዚአብሔር? እግዚአብሔር በኢሳይያስ በኩል እየተናገረ ነው እንደማለት ነው። ተናጋሪ እግዚአብሔር ማለት ነው ካል አይደለም አማላጅ። ኦኬ ስለዚህ ባሪያ የተባለው ማን ነው? ባሪያ አሚል ቃል ከየት አመጣሽ? ይላልና መጽሐፍ አንብበው እኮ ከየት አመጣሽ? ይላልና ዘው ጥቅስ ለመጽሐፍ ቅዱስ ነው ምን ነው አይደለም እኔ ካንደበት አይደለም። በጣም መልካም አንብብ እስቲ። እነሆ ገድፍ ያስኩት ባሪያ ይላል። ስለዚህ ተናጋ ባሪያ ለማን ነው? ጨርሽ ጨርሽ ጥቅሱን ጨርሽ። ስለዚህ ባሪያ ተባለው እኔ በቃሌ ነው የምነግርህ መጽሐፍ ቅዱስ ያለሽ። አሃ ያሻ ታዲያ ሶስት ጥቅስ ብቻ ነች? ሶስት ቃል ብቻ ነች ከአንድ ጥቅስ? አራ ደምጠኝ ቃል አዳምጠኝ በስነ ስርዓት እንትን በቃ እሺ እኔ ላንብብልሽ። እኔ ጥቅሱን ስለማታውቂው እኔ ላንብብልሽ አንዴ። እኔ ላንብብ ችግር የለም ስላወቁት ማለት ነው ወገናችን። አታቂውም ሶስት ቃል ነው ያሽኩ ከጥቅስ ላይ አንዴ ላምብብልሽ። አሁን እንደዚህ ይላል እነሆ ደግፌ ያስኩት ባሪያዬ ነፍሴ ደስ የተሰኘችበት ምርጤ
መንፈሴን በርሱ ላይ መንፈሴን አድርጌያለሁ። እርሱም ለአሕዛብ ፍርድን ያወጣል። አይጮህም፣ ቃሉንም አያነሳም፣ ድምፁንም በሜዳ አያሰማም። የተቀጠቀጠን ሸንበቆ አይሰብርም፣ የሚጤስንም ክር አያጠፋም። በእውነት ፍርድን ያወጣል፣ በምድርም ፍርድን እስኪያደርግ ድረስ ይበራል እንጂ አይጠፋም፣ አሕዛብን በስሙ ይታመናሉ ይላል። እሺ፣ ስለዚህ እስከ ቁጥር አምስት ድረስ ያለውን እስከ ቁጥር አራት ድረስ ያለውን ሀሳብ አብረን ይዘን ነው የምንሄደው። ወዴት? ወደ አዲስ ኪዳን ማለት ነው። እሺ፣ ከመጀመሪያ ጀምረን እንሄዳለን። ችግር የለም። እነሆ ገልጥ ያሽክ ባሪያዬ ብሎ የሚለው እግዚአብሔር ነው። ሳ ሙሉን ጥቅስ የሚናገረው እግዚአብሔር ነው። ቃል ሙሉም ሆነ ግማሽም ሆነ እዚህ ጋር መልስልኝ። ምንድን ነው ሙሉን ክፍል የሚናገረው እግዚአብሔር ነው? እኔ እኮ ጥያቄውን መለስኩኝ። ኦኬ፣ በጣም አሪፍ። ስለዚህ ባሪያ ብሎ የጠራው ማን ነው? እግዚአብሔር ነው። ባሪያ የተባለው ማን ነው? መሲሁ ኢየሱስ ነው አይደል? ባሪያ የተባለው ስለዚህ ኢየሱስ የአምላክ ባሪያ ነው። ሳ እስቲ አሁን ኢየሱስ ነው ለማለት ግን አሁን አንቺ እኔ አዎ ስላልኩሽ ነው እንጂ ማስረጃ አለሽ ለኢየሱስ መሆኑ? አይደለም ካልኩ ማስረጃ የምታመጣው አንተ ነው። ይናገራል። ነው ለሚለው ማስረጃ ላምጣ? አንዴ ቆይ፣ ነው ለሚለው ማስረጃ ላምጣ? ይናገራል እኮ እነሆ በእጅህ የያዝኩት ባሪያ ተናጋሪ ማን ነው? እግዚአብሔር። ይሄ ለኢየሱስ መሆኑ እንዴት አወቅሽ? አንቺ ለኢየሱስ መሆኑ እንዴት አወቅሽ? አውዶ አንብብ እሺ አውዱ ምን ብዬ ላንብብ? አውዱን ላንብብ። እሺ ለኢየሱስ መሆኑን አንቺ እንዴት እንዳወቅሽ እኔ እስቲ ምን ብዬ ላንብብ? እነሆ ደግፌ ያዝኩት ባሪያዬ ነፍሴ ደስ የተሰኘችበት ምርጤ ይላል። ለኢሳያስ እንደሆነ ወይ ደግሞ ለኤርሚያስ እንደሆነ ምናምን ግን ታውቂያለሽ? ማስረጃ ታመጣለህ ለኢሳያስ ነው ከተባለ፣ ስለዚህ ለኢየሱስ መሆኑን ማስረጃ አምጪ እያልኩሽ ያለው ለዛ ነው አለሽ። ኢሳያስ ሳይሆን ለኢየሱስ መሆኑን ማስረጃ አምጪ የሚለው ቃል አንዴ ተደምነተማመጣ እሺ ላደምጥ። ኢየሱስ ክርስቶስ ነው አምላኬ ብሎ ብዙ ቦታ ላይ እግዚአብሔርን ሲጠራ የነበረው ሲናገር የነበረው ማለት ነው። ሌሎቹ አምላኬ ብለው አልጠሩም? እግዚአብሔር ነው። ስለዚህ ሌሎቹ አምላኬ ብለው አልጠሩም? አዳም ጨርስ እንጂ ምን ሆነ ነው አፌ ለምትቆ? አይ ቆይ ቆይ፣ የምታመጪውንማ ቃል በቃል ነው የምንሄደው። ሌሎቹ አምላኬ ብለው አልጠሩም? ስለ እሱ ላይ ነው የምናወራው፣ ስለ ኢየሱስና ስለ እግዚአብሔር ነው የምናወራው እኮ ኢየሱስ መሆኑ እንዴት አወቅሽ? ኢሳያስ 42 ላይ መተሽ ለኢየሱስ መሆኑ እንዴት አወቅሽ? ኢየሱስ ነው ኢየሱስ አይደለም ካልኩ ማስረጃ የምታመጣልኝ አንተ ነው። አሀ ኢየሱስ ነው ላልሽው አንቺ ማስረጃ አምጪ። የት አለ አውዱ አልሽኝ? አውዱ ስለ ኢየሱስ ምንም አያወራም እዚህ። ይሄው እግዚአብሔር ኬት አመጣሽ ኢየሱስ ምን? ይሄው ገድፍ ያስኩት ባሪያዬ ማን ነው? ባሪያ የተባለው ኢየሱስ ነው። አይ ኢየሱስ አይደለም ካልኩ ኬት አመጣሽ አንቺ? ኬት አመጣሽ እቴ? እኔ ለኢየሱስ ነው ስልማ ማስረጃ አለኝ። አንቺ ኬት አመጣሽ ነው ጥያቄው? እዛው ላይ ሳይ ማስረጃው እንዳልሆነ ማስረጃው እዛው ላይ ሳይ። አሃ አንቺ ለኢየሱስ ነው ስትይ ኬት አመጣሽ? አንዴ ብዙ ክርስቲያኖች ታለም እየሰማሽ? እሺ ሁለተኛ እየሰማሽ? አንድ ጊዜ እየሰማሽ አንዴ በቃ ስሚ። ሚውት አርጊና ስሚ። ለታረግን ግን በመጽሐፍ ቅዱስ ይገልጣል አንዴ ጣ ሚውት አርጊና ስሚ። ለመሆኑ ነው ማስረጃ ተጨማሪ ሰጣለሁ? አዎ እሱ ነው ፈልጋው። ማስረጃ አምጪ በቃ። ሚውት አታርጊ። ማስረጃ ካመጣሽ ማስረጃ አምጪ፣ ችግር የለውም። ጠብቅ መጽሐፍ ቅዱስ ልግለጥ እናላበ ምን ሆነ ነው ቀጥሽ። ለኢየሱስ ነው። እሺ ምኑ ነው እንደዛ የሚናገረው? አውዱ የትኛው አውዱ? ደግፌ ያዝኩት ባሪያዬ፣ ሌሎቹም ጌታዬ ብለውታል። እኛ ለኢየሱስ ነው ስንል ማስረጃ አለን። እናንተ ማስረጃ አንቺ እስክታወጪ ነው እያወራ ያለሁት። አውጣሽ ጨርሽ። አወጣሽ ማስረጃ ስ ለአንዱ ብልካ ተረጋጋ። ቃል ምን ሆነ ነው? ላለማመን የማታደርገው ጥረት የለምና ጥቅሱ ነው። ማስረጃውን ስታወጪ ብቻ አውሪልን እህቴ። እኔ ላውራ እስከዛ ዝም በይ እንጂ። ማቴዎስ ወንጌል ምዕራፍ 12 ቁጥር 18 ላይ እነሆ የመረጥኩት ብላቴናዬ ነፍሴን ደስ ታሰኘዋለች፣ ወጅም ነፍሴ በእርሱ ላይ እነሆ እሆናለሁ፣ ፍርድንም ለአሕዛብ አወራለሁ የሚለው ማን ነው? መልካም ምን ያለው ኢሳ ማቴዎስ ላይ የሚለው ማን ነው ንገረኝና ከዛ ወደ እንትናችን እንመለስ። እግዚአብሔር ነው እግዚአብሔር ነው። ምን ያለው ማቴዎስ ላይ እስቲ አንብብ። እየሰማሽ ማቴዎስ ላይ ምን ብሎ ጠራው? ብላቴና ነው የሚለው። መልካም ብላቴና የሚለው ቃል ምን ማለት ነው? በምንኛ ነው የምታደርገው? ምንድን ነው ብላቴና የሚለው ቃል? ማስረጃ አመጣሽ። በጣም አሪፍ። እኔ የምፈልገውን ማስረጃ ነው የመጣሽው። እኮ በጣም አሪፍ። ለኢየሱስ ነው በሚለው ተስማማን ማለት ነው። አሁን ብላቴና የሚለውን ቃል ትርጉም መተርጎም ያለበት መጽሐፍን ራስን እንጂ ሰዓት አይደለም። በጣም ጥሩ። እሺ ብላቴና የሚለው ቃል ብላቴና የሚለው ቃል
ከኢሳይያስ 42 አንጻር መተረጉሚው ከሆነ ሶስት አማራጭ ላስቀምጥልሽ እዚህ ጋር ብላቴኔ የሚል ቃል አንስተሻል። ኦኬ፣ ኢሳይያስ ላይ ባሪያ የሚለው ማቴዎስ ላይ ብላቴኔ ተብሎ ተተርጉሟል። ስለዚህ ባሪያ ለሚለው ቃል ኢሳይያስ ላይ ያለው ማቴዎስ ላይ ሲመጣ በግሪኩ ስለሆነ የተቀመጠው የሴፕቶዋጂንቱ ነው፣ የሰባውን ሊቃናት ትርጉም ስለሆነ ያስቀመጠው። ሶስት ትርጉም ሶስት ቃላት አሉ፣ ዲያኮኖስ፣ ዱሎስ እና ሶስተኛው ደግሞ ፓይስ የሚል ቃል አለ። ከሶስቱ የትኛው ይመስልሻል? እንደው ያው ይሄኛውንም ከራስሽ ስላላመጣሽው ማለት ነው። እኔ ግን ከባልችልም ግሪከኛ አልችልም። ከፈለግሽ ላቲና የሚለው ምን ማለት ነው የምትል ከሆነ መልካም። ስለዚህ አንቺ ስለማትችይ አሁን ዝም በይና ጊዜ ሳትገድይብን እኔ ላውራ። አይ ግዴታ ግሪከኛ ማለት አይጠበቅብኝም። አዳምጥ። ኧረ እኔ አንብቤ ያላልኩሽም አንቺ ስለማትችይ እኔ ላውራ ዝም በይ ነው ያልኩት። እኮ አሁን ብላቴና ያልከኝንም በዚሁ አንተ የምታጭበረብረው ከሆነ ተናግሬ ልክ ካሉ ታረማለሽ። አንድ ጊዜ እንዴ ቃል ምን ነው? አንድ ጊዜ ላውራ ነው ያልኩሽ እኮ። ምን አልኩኝ አሁን? እኮ እሺ፣ ኢሳይያስ 42 አንድ ላይ ኢየሱስ አይደለም አልከኝ። ማቴዎስ ላይ ለኢየሱስ ነው ብለሽ አመጣሽ አይደለ? ለኢየሱስ ነው ብለሽ አመጣሽ አይደል? ኢየሱስ ነው። ምክንያቱም ማቴዎስ 12 በጣም ጥሩ። ማቴዎስ 12 አሁን ማቴዎስ 12 እንድታነብል አንብበሽልናል። መልካም። ስለዚህ አሁን ማቴዎስ እንዴት አድርጎ ተረጎመው የሚለው ላስረዳ። አንቺ ግሪክ አልችልም ብለሻል፣ እንድትቺም አይጠበቅብሽም። ሚውት አድርጊ አሁን። ኖ ኖ፣ ግሪኩ ጋር ሳትሄድ በመጀመሪያ ጊዜ በአማርኛ የተጻፈው ላይ እንዴ ነው ማለት ነው። ግሪኩ ጋር በግድ ነው አይደለም? አይደለም በመጀመሪያ አማርኛውን ንፍታ ነው አይደለም? እነሆ የመረጥኩት ብላቴና ነፍሴ ደስ ታሰኘዋለች ይላል። ማቴዎስ አድርጊው ሚውት አድርጊ ሳይሆን በስነ ስርዓት በቃ ሚውት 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 አድርጊና አሁን አስረዳ። አብራራ ስላልሽኝ እኔ ላስረዳ። ሚውት አታንሽ፣ ሚውት አታንሽ፣ ሚውት አታንሽ። ይሄ ይልክ ይፈራ አታንሽ። ላስረዳ። ሚውት አታንሽ እኮ መጀመሪያ 18 ላይ ያለውን ፍታ። 18 ላይ ያለውን ፍታ ጋር እኮ ላስረዳ እኮ ነው። ስለዚህ አንቺ ሚውት አድርጊ ነው የምልሽ። ግሪክ ላይ ከመሄድ በፊት ቀላል እሄዳለሁ እንዴ? ሚውት አድርጊ እንዴ። እሺ፣ እንኳን ወረደች በእናት አብራርቸዋለሁ። ለማንኛውም አንድ ያቦ ሙስሊም ሚውት አድርግ። እሺ፣ ቅድም አስቀምጨዋለሁኝ የግሪኩ ቴክስት ምን እንደሚል ማየት ያስፈልጋል። ኦኬ። ስለዚህ ያንን ሳናይ እንትን ልናደርግ አንችልም ማለት ነው። ኢሳያስ 42 አንድ ላይ ያለው ሀሳብ እንትን ሲያደርግ ሲያስቀምጥ ያስቀመጠው አሁንም ፓይስ የሚለውን ቃል ነው። እንትኑም የዚህ የማቴዎስ ወንጌሉም ሀሳብ ፓይስ የሚለውን ቃል ይዟል። ዱሎስ ቢል በቀጥታ ባርነትን የሚያሳይ ነው። ፓይስ የሚለው ቃል ግን የሚያሳየው ባርነትን አ ይሄ ቦንድ ሰርቫንትን አይደለም፣ ነገር ግን የንጉስ በጣም ታማኝ የሆነ መሳሪያውን እስከመያዝ የሚደርስ እንደ ልጅ የሚታይ አገልጋይ። ስለዚህ እንደዛ ኢየሱስ ለምን ታየ ሲባል ወርዶ ኢየሱስ ስለሚሰራው ስራ ኢሳይያስ ተናገረ። የተናገረው ነገር ደግሞ ምንድነው? የተቀጠቀጠን ሸንበቆ አይሰብርም፣ የሚጤሰውን ቃል አያጠፋም፣ ፍርድን ያወጣል እያለ ማለት ነው። ስለዚህ በዚህ መንገድ የአባቱን ፈቃድ ፈጽሞ አልፏል፣ እኛም ይሄን እናምናለን። ይሄ ደግሞ ኢየሱስ አምላክ አይደለም ሊያስብል የሚችል ነገር አይደለም ነው ፖይንት። ለማንኛውም ግን ከአቡ ሙስሊም ዘንቀጥ። አቡ ሙስሊም እንዴት ነህ? አቤት። እስቲ ባሪያ ለሚለው ቆይ አንዴ፣ አቡ ሙስሊም ይቅርታ፣ ባሪያ ለሚለው ባሪያ ነው ኢየሱስ ብይላሉና ባሪያ እንዴት ሆነ የሚለውን ምላሽ አላቸው። ገብቷል? ያው ጀስ ባሪያ ከሆነ አምላክ አይደለም የሚል አሰምሽን ብቻ ነው ያላቸው። መጽሐፍ ቅዱስን ከጠቀሱ ስለ ኢየሱስ የተነገረው ባሪያ ብቻ የሚል ከሆነ የሚጠቅሱት አምላክ ነው የሚለውንም መጥቀስ ግዴታቸው እኮ ነው። ስለ ኢየሱስ ማስረጃቸው ከመጽሐፍ ቅዱስ ከሆነ ሙስሊሞች መጽሐፍ ቅዱስ አንድ ቦታ ላይ ኢየሱስ አምላክ ነው ብሎ አያስተምርም። እሞግተኔ ቃ አሁን ማያውቁ ሰዎች አስገብታችሁ እንትን ከምትሉ እርግጠኛ ነህ? እርግጠኝነት ና ላሳድገው ና። እሺ ና። እርግጠኛ ነኝ ብሏል። ሰምታችሁ አውጣ መጽሐፍ። ርዕስ ቀይረናል። ኢየሱስ አምላክ ነው ብሎ አያስተምርም። ርዕስ አልቀየርም። በዚህ ላይ ነው አሁን ረጋበል እኔ እዚህ ላይ ስትገባ አትረብሹ። ረጋበል
ቀስበል አለ ለምድም ፈራኝ ነኝ ግድ መጫወለብን ከእናንተ ጋር ቀስበል ረጋ ብለ እሺ ኢየሱስ አምላክ አምላክ ነው ብሎ አይናገርም ብላል አይደል መጽሐፍ ቅዱስ እሺ ይናገራል ጥቅስ ላምጣል በጣም ቀላል ጥቅስ ላምጣል እሺ እሺ ከዛ በፊት ግን ይሄ አሁን ባሪያ በሚለው ላይ ነው ቀላል ጥቅስ ላምጣል በቃ ይሄው ቀላል ጥቅስ ይሄው በመጀመሪያው ቃል ነበር ቃልም በእግዚአብሔር ዘንድ ነበር ቃልም እግዚአብሔር ነበር ይላል ቁጥር 14 ላይ ቃል ስጋ ሆነ ብሎ ይሄ ቃል ኢየሱስ መሆኑን ይናገራል እስቲ የግሪኩ ምን ይላል የግሪኩን አንብብልኝ ከእንግሊዘኛው ጋር ያያይዘ ኤን ሆሎጎስ ካይ ሆሎጎስ ኤን ፕሮስቶንቲዮን ካይ ቴዎስ ኤን ሆሎጎስ ይላል ይሄው በጣም ጥሩ በመጀመሪያው ቃል ነበር ቃልም በእግዚአብሔር ዘንድ ነበር እግዚአብሔርም ቃል ነበር ነው የሚለው በአማርኛው የቱ ጋር ነው እንደዛ የሚለው የቱ ጋር ነው እንደዛ የሚለው አሎ ለዛ እኔ ለመከፈት ለማይመቸኝ ነው በደስታ ነው የምከፍትልህ ና ና እንግሊዘኛውን ክፈትልኝ የእንግሊዘኛውን ቀጥታ ትርጉም ቀጥታ ትርጉም ግሪኩን ነው የምከፍትልህ እኔ ግሪክ አላነበብኩም ከግሪክ የተተረጎመ ግን አለ እኔ ጋር ካላነበብክ ታዲያ እግዚአብሔር ቃል ነበር የሚለው ካራሱ ነው የገጠመ ቃል አብሽር እኔ እኮ አልከፍትልህ ብሎኝ ነው በቃ ለማንኛውም ግን ጠንካራ እንዳልሆንክ ያወቅሁት ገና ስትጀምር ገና እግዚአብሔርም ቃል ነበር ብለህ ጀመርክ ጠንካራ ብትሆን እንደዛ ትጀምር ለማንኛውም ግን እኔ ይሄው ግሪኩን አውጥቼልሃለሁ ግሪኩን አውጥቼልሃለሁ እንግሊዘኛ አለው ራሱ ግሪኩ ራሱ እንግሊዘኛ አለው ስለዚህ አሁን አንተ ምን ታረጋለህ ከኢንተርሊኒየር ላይ ነው ላንተ ቀለል እንዲል ኢንተርሊኒየር ነው ማውጣለ ታሳየናል እሺ እሺ አውጣልኝ እና አንተ ነው እሺ ቀረብ አድርገው ነው ወንድም ማለት እሺ እሺ ትንሽ እንትኑ ራሱ ሸፍኖታል ትንሽ ዝቅ አድርገው ራሱን አንሳለት እሺ ይሄ ግሪኩ ነው የሚታየው እንግሊዘኛው ነው ወደዚህ አድርገው ቃል ግሪኩ መጀመሪያ ሳይ እንጂ ይሄው እሺ ተው እንደውም በኋላ ነው ያስረዳ in the beginning was the word and ዘካፍ አድርገው In the beginning was the word and the word was with God አዲስ መደበኛ ትርጉም ጋር ብሎ አስቀምጦታል and God was the word እኔም እኮ ያልኩ ከኔ ነው እና እግዚአብሔርም ቃል ነበር ነው የሚለው and God was the word ነው የሚለው ቃልም እግዚአብሔር ነበር እግዚአብሔርም ቃል ነበር ነው የሚለው አንድ አማርኛው ግን ቴንክ ዩ እኔ አልዋሽም እኮ ትክክል እኮ ነው ያልኩት አይ ቆይ ችግር የለውም መች ዋሽተሃል አልኩኝ እኔ እኮ ዋሽተሃል አላልኩም ጋዶስ ዘ ወርድ የሚለው ቃልም እግዚአብሔር ነበር ነው የሚለው አይደል ልክ ነኝ የሰማው አሰማሜ ቃልም እግዚአብሔር ነበር ተብሎ ነው መተርጎም ያለበት አይደለም እኔ እንደዛ አላልም አልኩ እግዚአብሔርም ቃል ነበር ነው እንደዛ ነው የምረዳው እኔ እኮ እግዚአብሔርም ቃል ነበር ተብሎ ነው እግዚአብሔርም ቃል ነበር ተብሎ ነው መተርጎም ያለበት ነው አይደል ሐሳብ አሁን እንደዛ እኔ እንደዛን መረደው ምክንያቱም እንደዛ አሁን ወርድ ኦርደር ነው ያየው እንጂ ትርጓሜ አይደለም በነገራችን ላይ ወርድ ኦርደር ማለት ትርጓሜ ፍጹም የተለያየ ነገሮች ናቸው ስለዚህ አሁን እግዚአብሔርም ቃል ነበር ተብሎ ነው መተርጎም ያለበት ብለህናልና እንድናስረዳው እኛን እድል ስጠን ምን ይመስላል ለምን እኔ ማስረዳው እንጂ እሺ አስረዳ ይኸውልህ በመጀመሪያ አዲስ መደበኛ ትርጉም ጋር ብሎ አስቀምጦታል ስተቱ የሚጀምረው ከዚህ ጋር ነው ጋር ፕሮስ የሚለው ቃል ጋርን አይደለም የሚያያይዝ ሲጀመር ማለት ነው ምክንያቱም ማን ነገር በማስረጃ አርገው የኔ ትርጉም ፕሮስ የሚለው ቃል የራስህን ትርጉም አሽቀንጥረጣልና መጀመሪያ ማስረጃ አቅርብ ጋር ፕሮስ የሚለው ጋር ተብሎ አይተረጎምም ላልከው ማስረጃ አምጣው እንደማለ ማስረጃ አመጣላለሁ ስማኝ ፕሮስ የሚለው ጋር ተብሎ አይተረጎምም ላልከው ማስረጃ አምጣ ፕሮስ አያያዝ ነው አያያዝ አይደለም ሲያቀብጠው ግሪክ ውስጥ ገብቷል ለማንኛውም ግን ፕሮስ የሚለው ጋር ተብሎ አይተረጎምም ላልከው ማስረጃ አምጣ ቆያ እኔ ልጨርሳ ምን ነው እኔ እኮ ገና አላወራኝ አይ ማስረጃ አምጣ እየዋሸ መከተል ስለማትችል ማስረጃ አምጣ ልጨርሳ ቆይ ማስረጃ አምጣ ቆይ ልጨርስ ቃሌ ገና ተረጋጋ እኔ እኮ ገና ሙጉቴና ለማጥኝ ጋር የሚለው ፕሮስ የሚለው ጋርን እንትና ያደር አይዝም ብላል ጋር ተብሎ አይተረጎምም ብላል ለሱ መጀመሪያ ማስረጃ አምጣ ወይ ላውጣው እሺ ተረጋጋና አልጨርስ አይደለም አንተ والله ከንተኔ ልታመጣ መጀመሪያ ከዚህ ነው ስህተትህን አላፈህም
ማሰጃ ነው እኔ አንደኛው ነገር እኔ ይጎልብኝ ይቅርታ መጠየቅ አለብኝ ይቅርታ ጠይቃለሁ ሮሚ 9 ስንዋያይ እንደዚህ ልትይዘኝ ነበር በውሸት ማለት ነው አርጊመንት ስለምፈራ ተረጋጋና ማሰጃ አምጣ ማሰጃ አምጣ አመጣለሁ እኮ አልኩ ለእያንዳንዱ ለምን ፐሮስ የሚለው ጋር የሚለውን አይዝም ብለሃል ማሰጃ አምጣ ይሄው እዚው ነው የጠየቀኝ እዚው አሳይ እንካ ይሄው እዚህ ጋር ፕሮስ ምን እኔ ምን አጫቃጫቀኝ ይሄው ፕሮስ ይሄው ፕሮስ የሚለው ይሄ ነው ፕሮስ የሚለው ዊዝ ተብሎ ተተርጉሟል ዊዝ ተብሎ ተተርጉሟል እሺ ጋር የሚለው ቃል በእንግሊዘኛ ምንን በለው ዊዝ ተብሎ ተተርጉመው በመጻፍ ቅዱስ ውስጥ ጋር የሚለው በእንግሊዘኛ ምንድን ነው ጋር የሚለው በእንግሊዘኛ ምንን በለው ዊዝ የሚለው ብሎ ሊመጣ ይችላል ዊዝ ተብሎ ሊመጣ ይችላል ስለዚህ ጋር ፕሮስ የሚለው ጋርን አይዝም ያልከው ታዲያ ለምንድን ነው እንደዛ ከሆነማ በቃ አንተ ተሳስተሃል ምክንያቱም እሺ ተሳስቻለሁ ብለህ ካስብ እንደዛ እኔ ምረዳው ምክንያቱም ጋር የሚለው ግን ማስረጃህን አምጣ ማስረጃ ከሌለ ዋሽታል እስካሁን ይዋሽናል እሺ እንደዛ አስብ ግዴሉ እንደዛ አስብ ግን አው ለምሳሌ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ውሸት አንድ እሺ ያስ ግዴለም ያስ አንዴ ሚዩት አርግ አንዴና ሚዩት አርግ አንዴ ቲንግ ላይክ ዛት አይ ዶንት ኬር እንደዛ አስብ ችግር የለው 10 ሰከንድ ሚዩት አርግ ጎበስ እሺ ፕሮስ የሚለው ሐሳብ ዊዝ በሚል ተተርጉሟል ጋር የሚለውን አይዝም አለ እሺ ጋር በእንግሊዘኛ ምንድነው ሲባል ዊዝ ይላል ዩ ሲ ስለዚህ ጋር የሚለው ዊዝ ከሆነ ፕሮስ የሚለውን ጋር ተብሎ አይተረጎምም የሚያልከው ዋሽተሃል ማለት ነው የመጀመሪያው ነገር እሱ ነው ፕሮስ የሚለውን ቃል ትርጉም ከፈለክ ግን በጣም ብዙ ነገር ማየት ትችላለህ እዚህ ጋር ስንት ኦከረንስ እንዳለው አየህ 700 ጊዜ የተጠቀሰ ቃል ስለሆነ ምን ማለት ነው የሚለውን ነገር በደንብ በሰፊው ቁጭ ብለህ ማየት ትችላለህ እንደዚህ ጥቅሶቹን እያየህ ጋር የሚለውን እንዴት አድርገህ እንደምታገኘው ማለት ነው ለማንኛውም ግን ግሪክ ላይ ያን ያህል ነው መሰለኝና በዛ ደረጃ እናያዝልህ ስላላወክ ነው ያሻው ለማንኛውም እንቀጥል ቀጥልና ቃልም እግዚአብሔር ነበር የሚለውን እግዚአብሔርም ቃል ነበር ተብሎ ነው መተርጎም ያለበት ወዳልከው ነጥብ ግባና አሳየን እንቀጥል ቀጥል እኔ ጋር ምን ትነው አቅቶልኛል ቆይ ትንሽ ከተማ ውስጥ እየሄድኩ ስለሆነ ነው እንትንና ይኸውልህ እሺ ይቅርታ ተደጋግሞ እንትን እሺ ቆይ ትንሽ ከጫጫታ በኋላ ቦታ ዞር ልበልና አወራለሁ እስከዛ ቀጥሉናት አይ እሺ አቡ ሙስሊም እስኪመጣ እስቲ ሶል በጣም እየጠየቀ ነውና አስገባው እስቲ ይሄን ቃል ይፍታልን የታለ ሶል ቃል እንዴት ነው ሶል ደህና ነህ ደህና እግዚአብሔር ይመስገን ቃል እንዴት ነው ሰላም አለን አለን ዮሐንስ አንዳንድ እንዴት ነው የምትፈታው ሶል እግዚአብሔርም ቃል ነበር ተብሎ መጽሐፍ ቅዱስ አልተተረጎመም ማማራኛ እሺ አሁን እንዴት ነው የምትፈታው ነው አንተ እንዴት ነው የምትፈታው ነው እግዚአብሔርም ቃል ነበር ግሪኩ ቴክስት አያስኬድህም እንደዛ ለማንኛውም ግን እንዴት ነው የምትፈታው አንተ ማማራኛ ታዲያ ተሳስቶ ነው በ1879 እንደዛ የተረጎመው እሺ ስለ መጽሐፍ ቅዱስ አንተ እንግዲህ ክርስቲያን ነህ ስለምትል ስለ መጽሐፍ ቅዱስ ትርጉም የምታውቀው ንገረን እስቲ ስንት አይነት 1879 ባይብል ተሞግተሃለሁ አይ ነው ቨርዥን አላልኩም እኔ ቃል ነበር ብሎ ነው ቨርዥን አንዴ ረጋ በል ቨርዥን አይደለም ያልኩ መጽሐፍ ቅዱስ ትርጉም የመጽሐፍ ቅዱስ የትርጉም ስልቶችን እየጠየቁ እና የመጽሐፍ ቅዱስ የትርጉም ስልቶችን ስናይ ስንት አይነት የትርጉም ስልቶች ታቃለ አይ ስለ ትርጉሞች አይደለም እኔ አሁን ባይብሉ ላይ በተቀመጠው በአማርኛው ኤዲሽን እናውራ ስንት አይነት የትርጉም ስልቶች ታውቃለ መጽሐፍ ቅዱስ ሲተረጎም ከአንድ ቋንቋ ወደ ሌላ ቋንቋ እንዴ አሁን ስለ ትርጉም አይደለም እኮ ቃሉ በተቀመጠው የአማርኛ ቃል በተቀመጠው ቅድም ለልዩ ስትናገር ስለዚህ እግዚአብሔርም ቃል ነበር ተብሎ አልተተረጎመም ስለዚህ እኔ ላሳየው አንዴ አይ ቆይ ረጋ በል ቆይ በቃ አንተ ስለማታውቀው እኔ ደግሞ ልንገርህና መጀመሪያ ከዚህን ጀምር የመጽሐፍ ቅዱስ ትርጉም ሲተረጎም ሚዩት አርግ አንዴና ላስረዳና ተገባለ ሚዩት አርግ አክቹሊ የመጽሐፍ ቅዱስ እንትኑ እግዚአብሔርም ቃል ነበር ይላል አይልም ምንም ጥርጥር የለውም እግዚአብሔርም ቃል ነበር የሚሉ የመጽሐፍ ቅዱስ ትርጉሞች አሉ አንድ ሁለተኛ ነገር ደግሞ እንግሊዘኛውም ደግሞ የላቲን ቴክስቶችም ጭምር
እግዚአብሔርም ቃል ነበር ብለው ተርጉመዋል። ነገር ግን አንድ የመጽሐፍ ቅዱስ ትርጉም ሲሰራ ከነገረ መለኮቱ እይታ ውጪ በሆነ መንገድ የሚሰሩ ታማኝ የሆኑ የመጽሐፍ ቅዱስ ትርጉሞች አሉ። ሶ የመጽሐፍ ቅዱስ አተረጓጎም ደግሞ 3 አይነት ነው። አንዱ ወሰብሰብ ስለሚል ሁለቱን ብቻ እንትላደርክ ሁለቱን ብቻ ላሳየ። ያንዱ የቃል በቃል ትርጉም ነው ወይ ደግሞ መጽሐፉ የሚለውን ግራመሩን በቀጥታ ምንም እንትን ሳያደርጉ ምንም ሳይጨምሩ ወይ ደግሞ ሳይስተካክሉ በቀጥታ እንትን ማድረግ ማለት ለምሳሌ እግዚአብሔር ፈጠረ ሰማይና ምድር በመጀመሪያ አይነት ትርጉሞች ማለት ነው። በመጀመሪያ የነበረ የአማርኛ ትርጉሞች እንደዛ ናቸው። ሴንስ ባይሰጥ እንኳን ቃሉን ኦርደሩን ጠብቆ ቃል በቃል የመተርጎም እንትን ስራዎች ማለት ነው። ኦኬ የመጀመሪያው መጽሐፍ ቅዱስ ትርጉም ስልት ይሄን። ሁለተኛው የመጽሐፍ ቅዱስ ስልት ትርጉም ስልት ደግሞ ሐሳቡን መተርጎም ነው። ግራማቲካሊ ኮሬክት እንዲሆን አድርጎ ሐሳቡን ራሱን መተርጎም ነው። ይሄ 1954 እና የአዲሱ መደበኛ ትርጉም አተረጓጎም በተለይ አዲሱ መደበኛ ትርጉም አተረጓጎም ስልት። ስለዚህ መጽሐፍ ቅዱስ በእነዚህ መንገዶች ይተረጎማል። ሶ ስነ መለኮታዊ የሆነ ትርጉም ልትሰጠው ስትፈልግ እዚህኛው ቨርዥን ላይ እኮ እንዲህ ተብሎ ተቀምጧል አይደለም የሚባለው። ኦኬ መጀመሪያ ግራመሩ ምን ይላል? ስለዚህ በግራመሩ ህግ መሰረት ስንተረጉመው የሚሰጠን ህግ ምንድነው? ስለዚህ አሁን አንተ በመጀመሪያ ቃል ነበር የሚለውን እግዚአብሔርም ቃል ነበር የሚል ትርጉም መጥቷል ብትለኝ ኦፍ ኮርስ የቃል በቃል ትርጉም መጽሐፍት እንደዛ ብለው ተርጉመዋል። ስለዚህ ስነ መለኮቱ ላይ እናውራ ነው ምን? ኦኬ ሶ የቃል በቃል ትርጉም ነው የምታመጣለን፣ ሌላ ምንም ነገር አለ የምታመጣለን? ያንን የሚሸከም ስነ መለኮት ከግራመሩ ላይ ነው የምናየው ማለት ነው። ሶ የግሪኩን ግራመር ማየት ግዴታችን ይሆናል። ስለዚህ አሁን ሶል እዚህ ላይ ያለ ሐሳብ ምንድን ነው? ኦኬ ቃል፣ ስለዚህ በመጀመሪያ እንስማማ ማለት ነው። እግዚአብሔርም ቃል ነበር ተብሎ ይተረጎማል፣ ቃልም እግዚአብሔር ነበር ተብሎ እንደሚተረጎም እንስማማ። ከታችም ያለው ኦዲየንስ እንዲገባው ማለት ነው። መጽሐፉ እንደዛ ተብሎ እንደሚተረጎም ተስማማን ማለት ነው። ነው የመጽሐፍ ቅዱስ ትርጉም ስነ መለኮታዊ ነገር አይደለም ያየ ነው። የመጽሐፍ ቅዱስ የትርጉም ስልት ከሆነ አው ሁለት ዓመት መርቻለሁ አለ። እሺ ሶል ቀጥል። ስለ መጽሐፍ ቅዱስ ትርጉም ከሆነ ልክ ነህ፣ እንደዛ ተብሎ የተተረጎማሉ፣ ምንም የሚያሻማ አይደለም። ኦኬ ስለዚህ ስነ መለኮቱ ላይ ገና ነን። ጥሩ፣ ከታች ያለው ሰው ይሄንን ነገር ጥናት ያደርግበታል። እኔ እናንተ አናስተምረውም፣ ከታች ያለው ሰው ስለሚገባው ማለት ነው። እኔ ያንን አቅጣጫ ነው ማስያዝ የምፈልገው። በሁለተኛ ደረጃ ቃል የምጠይቅ ነገር ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ቃል እግዚአብሔር ነው ወይንስ ቃል ኢየሱስ ክርስቶስ ነው? ስጋ የሆነው ሰው የሆነው ቃል ኢየሱስ ክርስቶስ ነው። የእኔ ጥያቄ የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ቃል እግዚአብሔር ነው ወይንስ ቃል ኢየሱስ ክርስቶስ ነው? ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይማ ቃል እግዚአብሔር ነው፣ በኋላ ሰው ሆኖ የመጣው ኢየሱስ ክርስቶስ ማለት ነው። ስለዚህ ኢየሱስ ክርስቶስነት ሰውነት እንጂ አምላክነት አይደለም። ምን ማለት ኢየሱስ ክርስቶስ ስንል ሰውነት እንጂ አምላክ? እኛ ነጣጥለናል ነው። እንደሚነጣጥል ላሳየህ። እኔ መጽሐፍ ቅዱስ አታሳየኝም። ዮሐንስ ወንጌል ምዕራፍ 1 ቁጥር 1ን ተርጉምልና አሁን እዚህ አይደለማ ቃል ኢየሱስ ክርስቶስ ካልሆነ ቃል እግዚአብሔር ነው ሰውነት እግዚአብሔርነት አይደለማ። ስለዚህ እንጣጣለሉ። ዮሐንስ ወንጌል ምዕራፍ 1 ቁጥር 1ን ተርጉምልን። ጀምር እንደማለም ዮሐንስ ወንጌል ምዕራፍ 1 ቁጥር 1ን ተርጉምልን። እየበላህ ነው እንዴ? የሆነ ድምጽ ይሰማኝ። አይ ኔት ያዘኝ ነው ቃል። እሺ ዮሐንስ ወንጌል ምዕራፍ 1 ቁጥር 1ን ተርጉምልን እስቲ። እንዴት እንደምትተረጉመው ነው? ማከን ዮሐንስ ወንጌል ምዕራፍ 1 ቁጥር 1ን ተርጉምልን እንዴት እንደምትተረጉመው ነው። እኔ ቀደም እንዳወራ ነው የቃል በቃል ትርጉምን ይዤ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር በሚለው አወራለሁ ማለት ነው። ጥሩ። እሺ ግሪኩ ይፈቅድልሃል እሱን እንድትል? የግሪኩ ቴክስት ይፈቅድልሃል? የግሪኩ ቴክስት ፈቃድ ሳይኖረው ነው እነዚያ የተረጎመው? እሱ የቃል በቃል ትርጉም ነው እንጂ ቴዎሎጂ አይደለም ወንድም አለም። ስለዚህ የግሪኩ ቴክስት ቴዎሎጂካሊ እሱን እንድትፈታ ይፈቅድልሃል? ቴዎሎጂ ስትል የማን ቴዎሎጂ ነው እንደዛ የሚፈቅደው? የትሪኒቲ ቴዎሎጂ? ይህ እኮ ነው ችግር። የግሪኩ ቴክስት የትኛውን ቴዎሎጂ ነው የሚፈቅደው ነው ጥያቄው። የትኛውን ቴዎሎጂ ይፈቅዳል? ትርጉም ቴዎሎጂ ይፈቅዳል።
የግሪኩን ቴክስት እኔ ላሳየ በቃ እሺ አንተ ስለማታውቀው እኔ ላሳየ በቃ ምንም ማድረግ አይቻልም እሺ እሺ አውራውና እኔ አውራለሁ ምክንያቱም ትርጉም ቴዎሎጂ አይፈቅድም ቴዎሎጂ የሚፈቅደው አስተምህሮ የሚፈቅደው ረጋበል ረጋበልና እኔ ላሳየ ረጋበልና እኔ ላሳየ እሺ ኤንአርኬ ኤን ሆሎጎስ የሚለው የመጀመሪያው አንጓ የሚናገረው በመጀመሪያ ቃል እንደነበረ ነው በመጀመሪያ አርኬ የሚለው ቃል ደግሞ መጀመሪያ ያለውን ነገር የሚያሳይ አይደለም ከሁሉ ነገር ሁሉ በፊት የቃል ኤግዚስተንስ የሚቀድም እንደሆነ የሚያሳይ ስለዚህ ኤንአርኬን ሆሎጎስ የሚለው ይሄን ያሳያል እዚህ ላይ ምንም ክርክር የለውም ቀጥሎ ግን ካይ ሆሎጎስ ኤን ፕሮስቶንቴዮን ብሎ ደግሞ ያስቀምጣል ሶ ካይ ሆሎጎስ ኤን ፕሮስቶንቴዮን ሲል ደግሞ ምንድነው እየተናገረ ያለው ስንል ይሄ ቃል በመጀመሪያ አስቀድሞ ከሁሉ ነገር በፊት የነበረው ቃል ከእግዚአብሔር ከራሱ ጋር ነበረ ብሎ ስለዚህ ፕሮስ የሚለው ቃል ደግሞ ዳይሬክሽናል ፕሪፖዚሽን ፕሮስ የሚለውን ቃል ከተጠቀምክ ሁለት አካላትን ነው የምትጠቅሰው ሁልጊዜም ቢሆን ፕሮስ የሚለው ቃል ከተጠቀሰ ሁለት አካላት ይጠቀሳል ኦኬ ስለዚህ በመጀመሪያ ሎጎስ ተጠቅሷል ወይ ደግሞ ካይ ሆሎጎስ ተብሎ ራሱን የተጠቀሰው ከፊቱ አርቲክል አለው ስለዚህ ሎጎስ እንደ አንድ ኤንቲቲ ተጠቅሷል ከዛ በኋላ ይሄ ሎጎስ ግን እንደ ኤንቲቲ የተጠቀሰው ከፊቱ አርቲክል ያለው እንደ ኤንቲቲ የተጠቀሰው ሎጎስ ከማጋ ነበረ ሲባል ከአምላክ ጋር ከእግዚአብሔር ጋር ነበረ የሚል ቃል ያስቀምጣል ስለዚህ ቀጥላ አንተ አሁን እግዚአብሔርም ቃል ነበረ ያልከውን ቃል ስንመለከተው ካይቴዎስ ሆሎጎስ ስለዚህ አሁን ቃል በቃል ትርጉም ማለት ይሄ ነው መጽሐፍት ቃል በቃል ትርጉም ማለት ይሄ ነው ካይ ቴዎስ እሺ ቴዎስ የሚለው እግዚአብሔር ነው እሺ ኤን ሆሎጎስ የሚለው ደግሞ እግዚአብሔርም ቃል ነበረ ተብሎ መተርጎም የሚችል በቃ በጣም ቀላል ሲምፕል ማንንም ሰው ሊረዳው የሚችለው አይነት ሐሳብ መስሎ የሚታይ ሐሳብ ማለት ነው ግራመሩ ግን እንደዛ አይደለም ለምን መሰለ በመጀመሪያ ሁለት ሰብጀክት አለ ወደ እንግሊዘኛው ልቀይርልህና ሁለት ሰብጀክት አለ ወይ ደግሞ በግሪኩ ደግሞ ኖሚኔቲቭ የሚባሉ ማለት ነው ቴዎስም ሎጎስም ሰብጀክት ናቸው ኦኬ ቃልም እግዚአብሔር ነበረም እግዚአብሔርም ቃል ነበረ ብሎ ለመተርጎም የግሪኩን አወቃቀር በደንብ ማወቅ ያስፈልጋል የግሪኩ አወቃቀር ደግሞ ሁለቱንም ሰብጀክት አድርጎ ያስቀምጣቸዋል ስለዚህ ሁለቱም ሰብጀክት ከሆኑ ማን ነው የቃሉ ባለቤት ማን ነው የሚለውን ቃል ለመተርጎም ለማወቅ ሌላ የግሪክ ቴክስት ሌላ ህግ ያስፈልጋል ያ ቴክስት የቴክስት ህግ ደግሞ ምን መሰለ የግሪክ ግራመር ህግ ምን መሰለ ከፊቱ አርቲክል ያለው ሁልጊዜም ቢሆን ኖሚኔቲቭ ነው ኦኬ ወይ ደግሞ የቃሉ ዋናው እንትን ነው ሁለት ሰብጀክት ካለ ማለት ኦኬ ስለዚህ ሁለት ሰብጀክት አለ ከሁለት ሰብጀክቶች አንዱ አርቲክል አለው ሆ የሚል ኦኬ ዲ ብሎ ባለን በእንግሊዘኛ እናስቀምጣው ማለት ስለዚህ ሆሎጎስ የሚለው የቃሉ ዋና ሐሳብ ነው የቃሉ ዋና ባለቤት ነው ኦኬ ሌላኛው ስቴዎስ የሚለውስ ቴዎስ የሚለው ደግሞ ፕሪዲኬት ኖሚኔቲቭ ነው ቃሉ ይሄ ዋናው ባለቤት ምን እንደሆነ ማን እንደሆነ የሚያሳየው ስለዚህ ምንድነው የምንለው ሎጎስ ዋናው ባለቤት ነው ቴዎስ የሚለው ደግሞ ያ ባለቤት ምን እንደሆነ ኳሊቲቲ የሚያደርገው ማን እንደሆነ የሚናገር ስለዚህ ምን ተብሎ ነው መተርጎም ያለበት በግሪኩ የግራመር ህግ መሰረት ሎጎስ የአረፍተ ነገሩ ባለቤት ነው ኦኬ ስለዚህ ቃል ባለቤት ስለሆነ መጀመሪያ ይጠራል በአማርኛው ማን ነበረ ሲባል እግዚአብሔር ነበረ ለምን ቴዎስ የሚለው ቃል ፕሪዲኬት ኖሚኔቲቭ ነው ወይ ደግሞ የባለቤቱን ምንነት የሚነግረን ነውና በግሪኩ ቴክስት መሰረት ስለዚህ ምን ተብሎ መተርጎም አለበት እግዚአብሔርም ቃል ነበረ ተብሎ መተርጎም አይደለም ያለበት ቃልም እግዚአብሔር ነበረ ተብሎ መተርጎም ያለበት ሶ የግሪኩ ቴክስት ህግ ይሄን ነው የሚያሳየው ስለዚህ እዚህ ላይ ቆመን ነው ቴዎሎጂ የምንሰራው እንጂ ከዚህ የተነጠለ ቴዎሎጂ ልንሰራ አንችልም ማለት ስለዚህ የግሪኩ ግራመር ይሄንን የሚፈቅድ ከሆነ አንተ እግዚአብሔርም ቃል ነበረ የሚለውን ነገር ይፈቅድልኛል የምትለውን ግራማቲካል ህግ አምጣ ልክ እኔ እንዳመጣሁት ግራማቲካል ህግ አምጣ አሁን እዚህ ጋር እኔ 3 መጽሐፍ ልደረድር ይችላልው ግን አንባቢ ማነው አድማጮ ማሰልቸት ነው የሚሆነው በቀላሉ ነገር ያለው ስለዚህ አንተ የሆነ ግራማቲካል ህግ አሳየን እስቲ ቃል ፕሮስ የሚለው ቃል ሲገባ ሁልጊዜ ሁለት አካልነትን ነው የሚያሳየው ሁለት ኢንቲቲዎች እየተነገሩ እንደሆነ ያሳያል በተለይ ደግሞ አርቲክል ካለ ሁለት አካልነትን ቀደም ስትናገር ሁለት አካልነትን የሚያሳይ ነው ብለሃል ሁልጊዜ ሁለት አካልነትን የሚያሳይ ነው አርቲክሉን ሳንረሳ አዎ ሁለት አካልነትን የሚያሳይ ነው አርቲክሉን ሳንረሳ አዎ ኦኬ ገላትያ መጽሐፍ ምዕራፍ 2 ቁጥር 5 ላይ ሁለት አካልነትን የሚያሳይ ሆኖ ነው የገባው ፕሮስ ይላል በጣም ጥሩ አንድ ጊዜ አንዴ እናውጣ ያወጣን እንየው ምን ችግር አለው እንደማለም ገላትያ መጽሐፍ ምዕራፍ 2 ቁጥር 5 ምዕራፍ 2 ቁጥር 5 ይሄው ያየነው እናወራለን ምን ችግር አለ ምዕራፍ 2 ቁጥር 5 ባይብል ሃ
እሺ አንዴ እስኪ አውጣልኝ ጠብቀኝ። ገላትያ ምዕራፍ 2 ቁጥር 5 እሺ ሆይ ሱሬ ፕሮሶራን ኤግዛሚን እሺ እና ታዲያ እዚህ ጋር ፕሮሲ ጋባ ሁለት አካልነትን አሳይ ሆኖ ነገባ እሺ አማርኛው የወንጌል ወነት በእናንተ ዘንድ ጻንቶ እንዲኖር ይላል። ኦኬ ስለዚህ በእናንተ ዘንድ የሚለው ሐሳብ ወንጌል ከነሱ ጋር የሞኑን ጉዳይ የሚያሳይ ነው። ወንጌል አንዱ ኢንቲቲ ነው ሌላኛው ደግሞ በእናንተ ዘንድ የተዋቀረ ነው። ወንጌል አካል ነው ወይስ ፐርሰን ነው? ኦኬ እሺ ችግር የለውም እንትን ማድረግ እንችላለን ማየት እንችላለን የግሪኩን ቴክስት እዛ ላይ እንትን አለው አርቲክል አለው ወንጌል የሚለው ላይ ጥያቄው ወንጌል ፕሮስ የሚገባ ፕሮስ ሲገባ ሁሉ ጊዜ በሁለት አካላት መካከል ነው የሚገባው ብላል። ስለዚህ ወንጌል አካል ነው ወይ ፐርሰን ነው ወይ ነው ጥያቄው። ወደ ሌላ ነገር ሺፍት ለማድረግ አትሉ ሶሪ ወንድማለም ፕሮስ ፕላስ አኪዩዜሽን ሲሆን አኪዩዜሽናል እንደሚያሳይ ግራመር ግራመሩን ጠይቀው እስኪ ግሪክ ይችላል ወይ ልጁ አሁን ካርፍልም ለዛ ነው የጠየቀው። ወደ ሌላ ኢየሱስን አምላክ ለማድረግ አይደለም የግሪኩን ግራመር አንተ ምችል ከሆነ አኪዩዜሽን ማለት አይደለም ኢየሱስን አምላክ መታደር ስማ ቤሪያ እንትን አትበል እዛ ቶን ቲዮን ማለት ቲዮን አርቲክሉ ነው። ቆይ ስማ ብራዘር ስማ መጀመሪያ ስለዚህ አኪዩዜሽን ፎርም ሲሆንና አርቲክል ሲመጣ ነው አኪዩዜሽን ፎርም አለ ወይ አሁን የተቀስከው ቃል ላይ ፕሮስ ፕላስ አኪዩዜሽን ነው ሪሌሽናል ብለን ያል ነው ግሪክ ታቃለህ ግሪክ ትችላለህ ቤሪያ አይ በዚህ መንገድ በቀላሉ እንዲናገር ይችላል ግሪክ ቤሪያ ከግሪክ ቋንቋ የተነሳ ነው ኢየሱስ አምላክ የሆነ ወይስ ከባህሪው የተነሳ ነው ኢየሱስ አምላክ? ስለ ግሪክ ያወራህ ቀጥል በቃ ቃሌ አይችልም ለዛ ነው ላቅልልለትና ችግር የለውም ብራዘር በቃ አረጋግና ይሄ ቃሌ ከመሃል ላይ ገብቶ ስለወራ ይመልስልኝ ከግሪክ ቋንቋ የተነሳ ነው ኢየሱስ አምላክ የሆነ ወይስ ከባህሪው የተነሳ ነው? አይ ቋይ እሱ አይመልስልህም እንደውም ከኔ ጋር ምታወራው እሺ መልስልኝ አንተ ለሱ ጠየቀ ከኔ ጋር ነው የጀመርከው ገላትያን ጠቅሳል ገላትያ 2:5ን ጠቅሳል ኦኬ ገላትያ 2:5ን ተቀሳሃል ይሄው ፕሮሰሲ ጋር አለ ይሄው ፕሮሰሲ ጋር አለ የትኛው እንት ነው አርቲክል ያለው እዚህ ውስጥ የትኛው ነው ያው ፕሮ ቀደም ያልከው እኮ ስለ አርቲክል አላወራህም እኮ አርቲክል ሳይረሳ በተደጋጋሚ ያነሳው ነበር አርቲክል ሳይረሳ ያልኩ በተደጋጋሚ ያነሳው ነበር እንዴ አሁን ተጠይቀህ ነው አርቲክል ሳይረሳ ብለህ የተናገርከው አሁን በጠየቅኩት ሰዓት ነው እኔ ኮሜንት ላይ ወደ ጽፈያለሁ እዚህ ቦታ ላይ የዮሐንስ ይገባ ስለ ሁለት አካልነት የዮሐንስ አንድ አንድን ግራማቲካል አወቃቀር የሚመስል አወቃቀር የቱ ጋር ነው ያለው ወንድም አለ? ኦኬ አሁን ስለስተካከልኩ ከታች ያለው ኮሜንት ያደረገኝ ሰው ሁሉ ይስተካከላል አብሮ ማለት ነው። ስለዚህ ምን ይገባል አረጋብርና ስማ የዮሐንስ አንድ አንድን አይነት የቱ ጋር ነው ያለው እዚህ ጋር ብራዘር ግራማቲካል አወቃቀር እሺ አሁን ከዚህ የትኛው ነው የትኛው ነው ሲገባ ብለህ አንደረቆምከው? አረጋጋ ሮሲ ገባ ብለህ አንደረቆምከው? አረባከባከበ ኢየሱስ ስም እየሰማ ጥያቄ የትኛው ነው አኪዩዜቲቭ የትኛው ነው ኖሚኒቲቭ ብራዘር ስለ አኪዩዜቲቭ እየና ስለ ኖሚኒቲቭ ስለ ሰብጀክት ወንድሜ ስለ ሰብጀክት እና ስለ ኦብጀክት እያወራው ነበርና ሮሲ የሚለው ዘንድ ስለሚለው ነው እያወራን ያለው ሚውት አድርግና ልድገምልህ እየሰማህል ነበርም እንደስከዛሬው ሁሉ እየሰማህል ነበርምና ሚውት አድርግ ልድገምልህ እሺ እኔ በስራ አታወራለሁ እንዳታስብርደኝ ሚውት አርክ እሺ በመጀመሪያ ደረጃ ዮሐንስ 1 ምዕራፍ 1 ን ምዕራፍ 1 ቁጥር 1 ን ስንመለከት ከዚህ ነው የጀመርነው ካይሆሎጎስ ኤምፕሮስቶን ቴዮን ኦኬ ስለዚህ ሎጎስ አሁንም ምን ተደርጎ መጥቷል አርቲክል አለው አንደኛ ያለው አርቲክል ደግሞ ኖሚኒቲቭ ነው ኦኬ ኖሚኒቲቭ ነው ኦኬ ቀጥሉስ ከታች ደግሞ ከማ ጋር ነበር ሲባል ከአኪዩዜቲቭ ጋር ነበር ቶንቴዮን ስለዚህ ከአኪዩዜቲቭ ጋር ነበር ስለዚህ ምን ማለት ነው ፕሮስ የሚለው ቃል ሁለቱን ሲያያይዛቸው ዳይሬክሽናል ፕሪፖዚሽን ነው አንዱ ከሌላው ጋር ያለውን ሪሌሽን የሚያሳይ ነው ያ ማለት ሁለት አካላትን ያሳያል ፕሮስ በዚህ መንገድ ከገባ ሁለት አካላትን ያሳያል ኦኬ ስለዚህ አሁን ይሄንን ግራማቲካል አወቃቀር ይዘን ኦኬ ፕሮስ የምትለው ቃል ላይ ብቻ አይደለም ያለነው ማለት ነው ይሄንን ግራማቲካል አወቃቀር ይዘን እዚህ ጋር እንምጣና የዮሐንስ አንድ አንዱ አይነት ግራማቲካል አወቃቀር የቱ ጋር ነው ያገኘው ገላትያ 5 ላይ 2:5 ላይ
ተሳካል። ስለ ፕሮስ ነው ያወራነው። ፕሮስ ሲገባ በሁለት አካላት መካከል ነው የገባው ነው ቀደም የተናገርካት ንግግር። እሷን አስተካክለው ነው። እዚህ ጋር ሁለት አካላት የቱ ጋር ነው ያሉት ብራዘር? አንተ እኮ ነው ፕሮስ ሲገባ ስለ ሁለት አካላት ነው ያልከው። አይ አካላቱን ጭምር በአኪዩዜቲቭና በኖሚኔቲቭ አስቀምጫቸዋለሁ ወንድም ማለት ዮሐንስ አንድ አንድ ላይ ቆና የምታወራው ማለት ነው። አሁን ገላትያ ላይ መጣ እነዛን ሁለት አካላት አሳየን እስቲ። ኦኬ አሁን ወደ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ እንመጣ። ፕሮስ ሲገባ ገላትያን አሳየ። ገላትያ ላይ አካላት አሉ ወይ? ገላትያን ጠቅሰ ደግሞ ወደ ዮሐንስ 1 ትሄዳለህ? የት አለ አካል? እዚህ ጋር ሁለት አካል እዚህ አሳየ። አካላት እንደሌሉማ በሁለት አካላት መካከል እንደማይሆኑማ የወንጌል እውነትና በተናገረው። ስለዚህ ያመጣው ጥቅስ በራሱ ገላትያ 2:5 ስታመጣ በራሱ ዝም ብለ የሆነ ሰው የነገረን ይዘ የመጣው ማለት ነው። ግራ የገባው ነገር ነው። ዮሐንስ 1 አንድ ብትመለስ ይሻላል። ተመለስ። ቋንቋችንን እንትን እናደርግ። ተመለስ ወደ ዮሐንስ 1 አንድ ተመለስና ቀጥል። አሁን ወደ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር ሲል እግዚአብሔር ተብሎ የተጠራው ሙሉ አንድ እግዚአብሔር ነው ወይንስ ከእግዚአብሔር አካላት መካከል ስለ አንዱ ነው? ስላለ ቀጥል ሙለታ በሱ ፈቃድ። ይቅርታ አንድ ጊዜ። እሺ ተመልሻለሁ። እሺ ምን አልከኝ ወንድም አለ? ቃል በእግዚአብሔር ዘንድ ነበር ሲል እግዚአብሔር ተብሎ የተጠራው አካል ሙሉ አንድ ቃል እግዚአብሔር ነበር ሲል ቃል እግዚአብሔር ተብሎ የተጠራው ሙሉ አንድ እግዚአብሔር ነው ወይንስ ከእግዚአብሔር አካላት ስለ አንዱ ነው? ከምን አንጻር ነው? አሁን ከግራመሩ አንጻር ነው እየጠየከኝ ያለው? ከግራመሩም አንጻር ከግራመሩ አንጻር ከጠየከኝማ ግራመሩን እኮ በደንብ ማብራራት አለብህ። ሙሉ የሚል ነገር ከየት ነው ያመጣው? ግራመሩ ሙሉ ግማሽ የሚባል ነገር ከየት ነው ያመጣው? እግዚአብሔር ተብሎ ሲጠራ ድሮ 50% እግዚአብሔር አለ እንዴ? ምክንያቱም በክፍሉ አንተ እየነገርከኝ ያለው እግዚአብሔር ተብሎ ሲጠራ ያ እግዚአብሔር ተብሎ ሲጠራ አንድ እግዚአብሔር ሳይሆን ከእግዚአብሔር አካላት ስለ አንድ ነው እያወራ ነው እያልከኝ ያለው አይደል? ማን ያለ? ኦኬ እንደዛ ካልሆነ ስለዚህ እግዚአብሔር ተብሎ የተጠራው አንድ እግዚአብሔር ነው? ምን ማለት ነው? አንድ እግዚአብሔር ማለት ምን ማለት ነው? ከምን ከየት ነው ያመጣው? አንድ እግዚአብሔር የሚል ቃል ከየት ነው ያመጣው? አንድ እግዚአብሔር ወይንም አንድ አምላክ ነው ወይ? አንድ እግዚአብሔር ወይንም ከእግዚአብሔር ዘንድ ነበር ሲባል አንድ እግዚአብሔር ነው ወይንም አንድ አምላክ ነው? ምን ማለት ነው አንድ አምላክ ነው? አብራራው እስቲ። አንድ አምላክ ነው የሚለውን ቃል አብራራው እስቲ። ኤፌሶን መልእክት ምዕራፍ 4 ቁጥር 6 ላይ እንዳለው አንድ አምላክ አባት አለን እንዳለው፣ አንደኛ ቆሮንቶስ መጽሐፍ ምዕራፍ 8 ቁጥር 6 ላይ አንድ አምላክ አብ አለን እንዳለው፣ የጢሞቴዎስ መጽሐፍ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለን፣ የገላትያ መጽሐፍ ምዕራፍ 3 ቁጥር 20 ላይ መካከለኛው አንድ እግዚአብሔር አለን። በሙሉ በተለየ ኮንቴክስት የተነገሩ ናቸው። አሁን የጠቀስካቸው በሙሉ በተለየ ኮንቴክስት የተነገሩ ናቸው። ስለዚህ ወደ ዮሐንስ 1:1 ስትመለስ አንድ እግዚአብሔር ምናምን ከሚለው ሐሳብ በፊት ጸሐፊው ምን ሊል እንደፈለገ መረዳት አለብህና በመጀመሪያ ተረድተዋል። ጸሐፊው ምን ሊል እንደፈለገ እንድታስረዳኝ እኮ ነው። እግዚአብሔር ብሎ ሲጠራ ስለ አንድ እግዚአብሔር ይላል። ጸሐፊው ምን ሊል እንደፈለገ እኔ አስረድቻለሁ። አሁን አንተ ጸሐፊው ምን ሊል እንደፈለገ አስረዳም። በመጀመሪያ አንድ አምላክ ምናምን የሚለውን ሐሳብ ኦኬ ያዛርገውና በመጀመሪያ ጸሐፊው ምን ሊል እንደፈለገ አስረዳን። ልክ እኔ እንዳስረዳው ታስረዳን። እዛ ጋር ነበር ቆም። ኦኬ ጸሐፊውማ ቃል በመጀመሪያ እንደነበረ፣ ያ ቃል በእግዚአብሔር ዘንድ እንደነበረ፣ ያ ቃል ደግሞ እግዚአብሔር እንደነበረ ይናገራል። አሁን ጥያቄው ያ እግዚአብሔር ተብሎ የተጠራው አካል አንድ እግዚአብሔር ነው? ያ ቃል እግዚአብሔር ከነበረና በእግዚአብሔር ዘንድ ከነበረ ያ ቃል ማን ነው? ያ ቃል እግዚአብሔር ነው እኮ። ያ ቃል በኋላ ላይ ስጋ ሆነ ሲል ምን ማለት ነው? ያ ቃል እግዚአብሔር ከሆነ ራሱ ያ ቃል ስጋ ሆነ ሲል ምን ማለት ነው? ያ ቃል ስጋ ሆነ ነው፣ ከእግዚአብሔር ተወለደ ነው። አይ ከእግዚአብሔር ተወለደ የሚል ከየት አመጣ? ያ ቃል ስጋ ሆነ ሲል ምን ማለት ነው? ከእግዚአብሔር ተወለደ ነው እኮ። ከየት አመጣ? ማብራሪያውን አምጣ። ቃል ስጋ ሆነ ማለት ከእግዚአብሔር ተወለደ ማለት አይደለም ቃል እኮ ማብራሪያ ስጠን አንተ። እንደዛ ካል ከእግዚአብሔር ተወለደ ቃል ስጋ ሆነ ማለት ከእግዚአብሔር ተወለደ ማለት ነው የሚለውን እስቲ ያሳየን አንተ። ቃል ስጋ ሲሆን ከእግዚአብሔር ተወለደ የሚል ሐሳብ እስቲ አምጣ እስቲ። ኦኬ ቃል ስጋ የሆነው መች ነው? ከማርያም ሲወለድ። ኦኬ ከማርያም ሲወለድ ቃል የሚባል አካል ወደ ማርያም መጥቷል? ቃል ስጋ ሆነ ሲባል ከእግዚአብሔር ተወለደ ማለት ነው ብለሃልና እሱም ማስረጃ አምጣ መጀመሪያ እኔ ከመጠየቅ በፊት።
ብሩ ቃል ጋር ተስማምተናል። በነገራችን ላይ ቃል ጋር በጣም የምስማማው ቃል ስጋ ሆነ ሲባል ቃል ከማርያም ሲወለድ ነው ቃል ስጋ ሆነ የተባለው። ስለዚህ ቃል ስጋ ሲሆን ቃል ስጋ ሆነ ማለት ከእግዚአብሔር ተወለደ ማለት እንደሆነ ማስረጃ ነው። ይሄንን ካጠቃላይ የቤተክርስቲያን ታሪክ ጋር ነው የምትስማማው ብራዘር። ቃል ስጋ የሆነው ከማርያም ሲወለድ አይደለም ብሎ የሚያስተምር ማንም የለም ከመጀመሪያ ክፍለ ዘመን ጀምሮ። ለማንኛውም ግን ኦኬ፣ ስለዚህ ሉቃስ ወንጌል ምዕራፍ 1 ላይ ሄጄ ነው ቃል ስጋ ሆነ ማለት ከእግዚአብሔር ተወለደ ማለት እንደሆነ ማሳየህ። ረጋ በል ቆይ። በመጀመሪያ አሁን አንተ ጥያቄ ትጠይቃለህ። ጥያቄው ምንድን ነው? ቃል ስጋ ሆነ ሲባል ከእግዚአብሔር ተወለደ ማለት ነው ብለህናልና እንደዛ ብሎ የተረጎመልህ ማን ነው? ማስረጃ አምጣ። በደንብ ነው ማስረጃ ማመጣልህ። ቃል ስጋ ሆነ ማለት ከእግዚአብሔር ተወለደ ማለት ነው። ቃል ስጋ ሆነ ማለት ከማርያም ተወለደ ማለት ነው። ይሄ ማለት ከማርያም ተወለደን ተስማምተናል። ከእግዚአብሔር ተወለደ የሚለውን ሐሳብ አሰ ይኸው የሉቃስ ወንጌል ምዕራፍ 1 ቁጥር 35 ትጸንሻለሽ ወንድ ልጅም ትወልጃለሽ ስሙንም ኢየሱስ ትይዋለሽ እርሱም ታላቅ ይሆናል የልዑል ልጅም ይባላል። የምትጸንሰው ልጅ ነው የልዑል ልጅ የሚባለው። እርሱም ታላቅ ይሆናል ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። እያየ ነው ልጨርስልህ ቃል ስጋ ሲሆን ልጨርስልህ የልዑል ልጅም ይባላል ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል በያዕቆብ ቤትም የዳዊት ይሰጠዋል በያዕቆብ ቤትም ላይ ለዘላለም ይነግሳል ለመንግስቱ መጨረሻ የለውም። ማርያምም መልአኩን ወንድ ልጅ ስለማል ይመጣል የልዑል ቆይ ልጨርስልህ ኔትወርክ የተቋረጠ ነበር። ይቀጥል እንዴ? እኔ እኮ ረጅም ሰዓት እያወራሁ ነበር። ኔትወርክ ተቋርጦብህ ነው? ቀጥል አረ በኢየሱስ እንዴ። እሺ 35 ላይ ደርሻለሁ። መንፈስ ቅዱስ በአንቺ ላይ ይመጣል የልዑል ኃይልም ይጸልልልሻል ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። ስለዚህ ደግሞ ብሎ ሪዝኑን ነገራት። ቃል ስጋ ሆነ ማለት ከእግዚአብሔር ተወለደ ማለት እንደሆነ መልአኩ በግልጽ ቃል ስለዚህ ደግሞ ቅዱሱ የእግዚአብሔር ልጅ ይባላል ብሎ ተወልዷል። የታ ከእግዚአብሔር ተወለደ የሚል እዚህ ጋር ሉቃስ ላይ የቱ ጋር ነው ያየው? ስለዚህ ደግሞ ማለት ምክንያቱም አድርጎ ስለዚህ ደግሞ ካንቺ የሚወለደው ቅዱስ እግዚአብሔር ልጅ ይባላል። ቅዱስ እግዚአብሔር ልጅ ይባላል ነው ቅዱስ እግዚአብሔር ልጅ ይሆናል ነው የሚለው ቃሉ። ስለዚህ ደግሞ ማለት ምን ማለት ነው? ምክንያት አድርጎ እኮ ይነግራል። ስለመሆን ነው ስለመባል ነው ያወራው። ስለዚህ ደግሞ መሆንን ነው የሚያመለክተው ወይንስ ቀድሞ እንደነበረ ነው ያለው? ስለዚህ መጠራትን ነው የሚያሳየው። ይሄ መጠራትን ነው የሚያሳየው ወንድም ማለት መሆንን አይደለም። ይባላል ነው ይሆናል ነው የሚለው ይሄ። አሃ ክርስቶስ በመጠራት ነው ልጅ የሆነው? ወንድም ዓለም ከሷ የሚወለደው ልጅ የእግዚአብሔር ልጅም ተብሎ እንደሚጠራ የሚያሳይ እንጂ ከሷ በተወለደ ጊዜ የእግዚአብሔር ልጅ እንደሚሆን የሚያሳይ አይደለም። ስለዚህ አንተ የእግዚአብሔር ልጅ ይሆናል ነው ይባላል ነው ተብሎ መተርጎም ያለበት ይህ ሐሳብ። ኦኬ የክርስቶስ ልጅነት ጥሪ ነው ወይ? ቴንክ ዩ ሶ ማች። እሺ ይሄንን ቁጥር 35ን ይዘን ይሄ ማለት ይሄ ጥቅስ ማለት ኢየሱስ ክርስቶስ ከማርያም ሲወለድ የእግዚአብሔር ልጅ ይሆናል ማለት ነው ብሎ የተረጎመልህ ማን ነው? ይሄው መጽሐፉ ነው እኮ ራሱ ደግሞ ስለዚህ ደግሞ ብሎ ነገረን። አሁን ቃል መጣ መጣለ መስል አይ አንተ የምትለውን ስለማይ አሁን ይሄ አንተ የምትለው ወደ ማርያም የመጣ ቃል የሚባል ፐርሰንት አሳየኝ። ወንድም ማለት ረጋ በል። ቃል የሚባል ፐርሰንት ወደ ማርያም የመጣ አሳየኝ። አንተ ደግሞ አንተ የምትለውን አይልም። ይሄ የሚለው እንደዚህ ነው፣ ከአንቺ የሚወለደው ከማ ተወለደ? ከማርያም። ኦኬ ከእግዚአብሔር ቃል ስጋ ሲሆን አንዴ ቆይ፣ ረጋ በል ወደ ማርያም የመጣው ቃል የሚባል ፐርሰንት ነው ወይስ መንፈስ ቅዱስ ነው? ረጋ በል ቆይ፣ ረጋ በል። እሺ በመጀመሪያ ደረጃ ይሄ ቃል የሚናገረው ከማርያም የሚወለድ ልጅ እንዳለና እሱም የእግዚአብሔር ልጅ ተብሎ እንደሚጠራ ነው የሚናገረው። ቅዱስ የእግዚአብሔር ልጅ ይባላል ብሎ ማለት ነው። ከላይ ጀምረህ ስትመለከት ያነበብካቸውን ላንብብልህ መልሼ እኔ ራሴ ደግሞ። ኦኬ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ፣ እነሆም ጸንሻለች ወንድ ልጅ ትወልጃለች ስሙን ኢየሱስ ትይዋለሽ። አየህ ማለት የሚል ቃል ይመጣል። ከዛስ እርሱ ታላቅ ይሆናል የልዑል ልጅም ይባላል አለ። ኦኬ ስለዚህ ስሙን ኢየሱስ ብለሽ ትጠሪዋለሽ፣ እሱ ደግሞ ታላቅ ይሆናል የልዑል ልጅ ይባላል። ኦኬ የሚወለደው ራሱ ከአንቺ የሚወለደው የአንቺ ልጅ ብቻ አይደለም። ኦኬ የልዑል ልጅም ተብሎ ይጠራል። እሺ ጌታ አምላክም የአባቱን ዙፋን ሰጥቷል። ከዛ ቁጥር 35 ላይ ያ ቅዱስ የእግዚአብሔር ልጅ ይባላል። ኦኬ እስቲል አሁንም ከአንቺ የሚወለደው ከማን? ከእግዚአብሔር የሚወለደው አይደለም፣ ከአንቺ የሚወለደው ማን ተብሎ ይጠራል? የእግዚአብሔር ልጅ ተብሎ ይጠራል። እሺ ስለዚህ ይሄ ኢየሱስ ክርስቶስ ከእሷ የሚወለደው ኢየሱስ ከማርያም የሚወለደው ኢየሱስ የእግዚአብሔር ልጅ የመሆኑንም እውነታ ነው የሚያሳየው ማለት ነው። ኢየሱስ የእግዚአብሔር ልጅ ነው ብለን እኛም እናምናለን፣ አንተ የምትለውን አይደለም። ይሄ ማለት ከእግዚአብሔር ይወለዳል ከአንቺ በተወለደ ጊዜ ማለት ነው።
ወደ ማርያም ይመጣ አንዴ ረጋበ ረጋበል እሺ ይሄ ማለት ኢየሱስ ክርስቶስ ከማርያም ሲወለድ ከእግዚአብሔር የሚወለዳል ማለት ነው ያለ አንድ ሰው ልታመጣልን አትችልም በቤተክርስቲያን ታሪክ ውስጥ እንደዚህ ያለ ብሎ የተረጎመ አንድ ሰው ማምጣት አትችልም እኔ ግን ቁጥር 14 ላይ ሊሄድል ቃልም ስጋውነ ጸጋና ወነትን ተመልቶ በእኛ አደረ ካለ በኋላ ምን እንደሚል ተመልከት አንድ ልጅም አየ የተከስከው ጥቅስ ራሱ አንተኑ ነው መልሶ ሸምቀቆ ውስጥ የሚያስገባ ሉክ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን መቼ ሰው ሆኖ ሲመጣ ኦኬ ስጋ ሆኖ ሰው ሆኖ ከማርያም ተወልዶ ጸጋና ወነትን ተመልቶ በእኛ ባደረ ጊዜ ምን አየንኛ አንድ ልጅ በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ስለዚህ ኢየሱስ ክርስቶስ ከማርያም ሲወለድ የእግዚአብሔር ልጅ መሆኑን እኛ ተመለከትን ሉቃስ ትርጓሜው ይሄን ኦኬ ሉቃስ ትርጓሜው ይሄን የእግዚአብሔር ልጅ የመሆኑን ነታ ተመለከትን እንጂ እኛ እሱ ወጣል እንዴ ዝም ብለን ለፈልፈው እሺ የእግዚአብሔር ልጅ መሆኑን እኛ ተመለከትን እንጂ ሰው ሆኖ ሲመጣ እሱ በተወለደ ጊዜ የእግዚአብሔር ልጅ ሆነ ማለት አይደለም ኦኬ ሶ ካለህ እንግዲህ ተመለስና እስቲ እንትን በለን ይሄንን የሚያፈርስ ነገር አሳየን ይሄንን የሚያፈርስ ነገር አሳየን ኦኬ ተመልሻለሁ ሰማለሁ ቃል ይሰማል ይሰማል ስለዚህ አሁን ይሄንን የሚያፈርስ ነገር እስቲ ያሳየን ኦኬ ቃልዬ በጣም አሪፍ ነገር ላስቀምጥልህ የተጸነሰው ወንድ ልጅ ነው ቃል ነው የተጸነሰው ቃል ወንድ ልጅ ሆኖ በማርያም ማህፀን ተጸነሰ ኦኬ እስቲ ቃል ወደ ማርያም ማህፀን የመጣበትን ፕሮግረስ አሳየኝ ከሉቃስ ወንጌል ምዕራፍ 1 ላይ ወደ ማርያም የመጣው ቃል ነው ወይስ መንፈስ ቅዱስ ቃል በመንፈስ ቅዱስ ኃይል ከማርያም ማህፀን ተአደረ ከማርያም ተወለደ እስቲ አሳየኝ ቃልን መንፈስ ቅዱስ ተሸክሞት ይምጣ መንፈስ ቅዱስ ቃልን ቢጸነስ አደረገው አሁን እንት ውስጥ ገባለ ይሆናል ጃንክ ነገር ውስጥ ገባ ያምጣ የተጠየቀውን ጃንክ ነገር ውስጥ ገብታል ስለዚህ ማስረጃ ተጠየቀውን አምጣ መጀመሪያ ቆይ ሙለታ ተረጋጋ ቃል የሚባል ፐርሰን ማርያም ማህፀን አንተ አንተ ወዳልተፈለገ ነገር ዝም ብለህ ወደማትወጣው እንትን ውስጥ ከመግባት በፊት ወዳጃች ምን ማረግ አለብህ ቆይውልህ ምን ማረግ አለብህ መሰለ አሁን የተናገርከው ነገር ኢየሱስ ክርስቶስ ከማርያም ሲጸነስ ነው እግዚአብሔር ልጅ ሆኖ ነው የሚለውን ማስረጃ ታመጣለህ ስለዚህ ከዛ ሰዓት ጀምሮ ከዛ ፍት እግዚአብሔር ልጅ አልነበረም የሚለውን ማስረጃ ታመጣለህ አለቀ ይሄን ነው የምታረገው ስለዚህ ከዛ ፍት እግዚአብሔር ልጅ አልነበረም ይሄው ብለህ መጽሐፍ ቅዱስ ከቁርአን ወይ ከሌላ ነገር አይደለም የምታመጣው ከኛ ኢቫንጀሊካል ስኮላር ሊሆን ይችላል ከቸርች ፋዘርስ ሊሆን ይችላል የተለያየ እንትን አምጥተህ ያንተን አይደለም አምጣና ይሄ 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 ብለህ እንትንበል አምጣ ቀጥል ኦኬ እንግዲህ ሙለታና ከብረዋልን መሃል ላይ ትልቅ ሰው ነው ቢረብሽንም የሉቃስ ወንጌል ምዕራፍ 1 ላይ ምን ይለናል ስለዚህ ደግሞ ብሎ ምክንያት አድርጎ የሚያስቀምጠው ቃል አለ ገብርኤል በራሱ ማለት ገብርኤል በግልጽ ቃል መልአኩ ገብርኤል ለማርያም ሲያበስራት ያስቀምጠው ቃል አለ ምንም ሪፈር ሌላ መጽሐፍ መጥቀስ አያስፈልግም ምንም አይነት ሪፈረንስ አያስፈልግም ለምን ነው የማያስፈልገው አንተ የትኛው ተርጓሚ ነህ ለምን ነው የማያስፈልገው እኔ አይደለም የምትረጉመው የተተረጎመው አማርኛ ነው የማነብል ቃል እኔ ለምን እንደተረጎመው ለምን ነው ማርያም ማያስፈልገው አንተ ይሄንን ስትጠቅስ ይሄ ማለት ከማርያም ሲወለድ የእግዚአብሔር ልጅ ሆኗል ማለት ነው ብሎ የተረጎመልህ ማን ነው ጥያቄ ነው የተረጎመልህ ማን ነው በመጀመሪያ ደረጃ የተጸነሰው ቃል አይደለም ወንድ ልጅ ነው ያንን አስቀምጥልሃለሁ ያ ወንድ ልጅ ካንቺ የሚወለደው ወንድ ልጅ ነው የእግዚአብሔር ልጅ ይባላል ስለዚህ ደግሞ ተብሎ ወንዱ ልጅ ነው የእግዚአብሔር ልጅ ይባላል ይሄ ማለት ከማርያም ሲወለድ የእግዚአብሔር ልጅ ሆኗል ማለት ነው ብሎ የተረጎመልህ ማን ነው ጥያቄው ብራዘር ራሱን ተመለስልናል ጥያቄውን ራሱን መልስልን አርገት ሰጠናል አይልም አንተ ያልከው አይልም እሱ የእግዚአብሔር ልጅ ይባላል ነው እንጂ የሚለው የእግዚአብሔር ልጅ ይሆናል አይልም ስለዚህ አንተ ይሄንን ያነሳውን ጥቅስ የሚደግፍልህ ማብራሪያ አምጣ ሪዝን ማስቀመጥ ምን ማለት ነው ሪዝን ማስቀመጥ ምን ማለት ነው የሚደግፍህል ማብራሪያ አምጣለን የራስን ትርጉም አንቀበልም ያንተ ትርጉም ፍላውድ ነው ብለን እናምናለን ስለዚህ አንተ ይሄንን ስለ እኔ ይሄን ማለት እንደሆነ የሚያስረዳልኝ እከሪ የሚባል ስኮላር አለ እከሪ የሚባል ቤተክርስቲያን አባታ አለ ምትለውን አምጣለን ኦኬ አሁን ቃል የምትሸፈነው በቤተክርስቲያን አባት ነው ባባቶች ነው በጣም ነው ባባቶች ነው የሚሸፈኑ እንዴ አባቶች ነው የሚሸፈኑ ይበራሲ ትርጓሚ አልቆም ምን ባባቶች ነው የሚሸፈነው ካሉ ደግሞ ችግር የለም አንድ አምላክ አባል ብሎ ቢመሰክርልህ በመጽሐፍ ቅዱስ አትቆም
እሱንም ቢሆን የማብራሪያ ያስፈልጋል ወንድማለም። ስለዚህ ማብራሪያውን አሳየና ታዲያ ባንተ ማብራሪያ አሁን መጽሐፍ ቅዱስ ውስጥ አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው በትርጓሜ ቆሙ ይያልከን ያለው በትርጓሜ ቆሙ ይያልከን ያለው ያንተ ትርጓሜ ደግሞ ችግር አለበት። ስለዚህ ይሄን የሚደግፍ መጽሐፍ ቅዱስ ውጪ ሌላ 67ኛ መጽሐፍ አለ ወንድማለም። ጥያቄውን ብቻ መልስ አትናደድ ደግሞ ስትናገር እየተናደድክ እንደሆነ ያሳያል። ስለዚህ ያንተ ትርጓሜ ትርጉም ፍላውድ ነው። እኔ የምናገረውን ነገር በአባቶች ትርጉም ከዛ በራሴው ደግሞ እምነት ምሁራን ትርጉም ላይ ቆሜ ነው የምናገረው። ስለዚህ አሁን አንተ ስለዚህ እምነት የቆመው 67 መጽሐፍ ታለህ ማለት ነው። 67ኛ መጽሐፍ አለ አንተ እምነት ካንተ በፊት እንደዚህ ብሎ የተረጎመው ማን ነው? ሉቃስ 67ኛ መጽሐፍ አለ አንተ የእምነት አዋቂው ጥያቄው መልስ እኔን ተወኝና እኔን ፈታኝ እንዴ ፐርሰናላይዝ አረከው። አንተ ይሄንን የተረጎምከው ነገር እንትን የሚያደርግ የሚደግፈ ማን ነው? ካንተ በፊት እንደዛ ብሎ የተረጎመ ማን ነው? እኔ እንትን የሚያደርገኝ ነው መጽሐፍ ቅዱስ ላይ ስትተረጉም ተሳስተሃል እያልኩ ነው። መጽሐፉ አይልም ተሳስተሃል እያልኩ ነው። ምን ነው የተሳሳተው? አይ አይ ካልክ ደግሞ አንተ ይሄን ትርጉምህን የሚደግፍልህ ነው አንተ እንዴ ከየት አመጣ ማስረጃ አመጣ? ምክንያቱም ላስቀምጥልህ ነው እዚሁ ክፍል ላይ ላስቀምጥልህ ነው። ቀጥል ይሁን ይቅር ይሰማሉ። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጣዋል ሲባል ዙፋኑ ከደበረው ለሱ እንዴ መባልና መሰጠት ምንድነው ለገንኙነቱ? መባል ላይ ናና መሆንን አሳየኝ። መባል ማለት መሆን ማለት ነው ብለህ አሳየኝ። ይሆናል ማለት መሆን አይደለም። ዩቲዩብ ቻናሉን ካጫጫን ያው ዩቲዩብ ቻናሉን ሰብስክራይብ ለጂ ከተቀበለችን ፕሮግራም ተከታተሉ።